እሺ ዛሬ የምናየው ትላንትናው የቀጠለ ወይም ዴይ ቱ ብለን ሁለተኛ ቀናችን ክላስ ነው። ዛሬ ቤዚካሊ ፎከስ የምናደርገው ኢረሮችን እንዴት ዲቴክት እናደርጋለን ወይም አይዴንቲፋይ እናደርጋለን። እንደገና ደግሞ ከዚህ በተጨማሪ አንድ ሌላ አዲሽናል ቶፒክ አለ። ኦፕሬተርስ የሚለያዩ ኦፕሬተሮች አሉ። እነሱንም ዲቴል እናያለን። ስለዚህ ከመጀመሪያው ጀምር ኢረርስ ነው። እንግዲህ ከቤዚክ ወደ አድቫንስድ ኢንተርሚዲየት ከዛ አድቫንስድ እያልን ነው የምንቀጥለው። ፈርስት ታይም ፕሮግራም ራይት ማድረግ ከቻልን፣ ቫሪያብሎችን ዲፋይን ማድረግ ከቻልን፣ የዳታችንን ታይፕ ዲተርሚን ማድረግ ከቻልን፣ ከአንዱ ዴታ ታይፕ ወደ ሌላው ዴታ ታይፕ ኮንቨርት ቻልን፣ ኢንኬዝ ኢረሮች ሀፕን ሲሆኑ እነዛን ኢረር በቀላሉ አይዴንቲፋይ ማድረግ የምንችለው የሚለውን በደንብ ማወቅ አለብን። ማንኛውም ፕሮግራመር አውቆም ይሁን ሳያውቅ ያው ኢረር ይሰራል። ስለዚህ ሄሎ ሶሪ ስለዚህ ሄሎ ያስተጋባል። ያንተን እንትን ማይኩን ዝጋው። ማይኩን ዘጋኸው? የኔ ማይክ ዝግ ነው። አሁን ነው የከፈትኩት። አሁንስ ይሰማል? ክሊር ነው? ያንተ ነው የሚያስተጋባው። የኔ አሁን ያስተጋባል? ስትናገር ያስተጋባል። ያንተ ነው የሚያስተጋባው። ዩቲዩብ ከፍተሃል? ስትናገር ያስተጋባል። ያንተ ነው ምናልባት ዩቲዩብ ከፍተሃል? አሁንም ያስተጋባል? ሄሎ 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 አሁን አሪፍ ነው። ያ ኦኬ ሶ ኢረሮችን እንዴት አድርገን ዲቴክት እናደርጋለን የሚለውን በደንብ እናያለን። ማንኛውም ሰው ኢረር ሊሰራ ይችላል። ፕሮግራም በሚያደርግበት ሰዓት ሚስ የሚያደርጋቸው ነገሮች ሊኖሩ ይችላሉ። ሚስ ሲደረጉ እንዴት እነዛን ሚስ የተደረጉትን ኢረሮች አይዴንቲፋይ የምናደርገው፣ ምን አይነት ኢረር ነው የሚለውን አይዴንቲፋይ ማድረግ እንችላለን። So everyone also typically in charge of creating computer programs. So ማንኛውም ሰው ያው ኮምፒውተር ፕሮግራም ከተማረ የራሱ ኮምፒውተር ፕሮግራም ክሬት ማድረግ ይችላል። ስለዚህ ያንን ፕሮግራም ክሬት በሚያደርግበት ሰዓት የተለያዩ ላንጉጆችን ተጠቅሞ ክሬት በሚያደርግበት ሰዓት ኢረሮችን ሊሰራ ይችላል። ኢረሮችን እንዴት ነው አይዴንቲፋይ ሊያደርግ የሚችለው የሚለውን ማወቅ አለበት ማለት ነው። የአንድ ፕሮግራመር ስራ ኢረሮችን ዲቴክት ማድረግ ነው። So for many types of mistakes, Python will tell you that you have made a mistake by giving you an error message. ስለዚህ ፕሮግራመሩ ኢረር በሚሰራበት ጊዜ
ያን ኢረር የት ጋር ኢረር እንደሰራ ፓይተን ለፕሮግራመሩ ይነግረዋል ማለት ነው። ኢረሩን ይነግረዋል። እዚህ ጋር እንደዚህ አይነት ኢረር ሰርተሃል ብሎ ይነግረዋል። ስለዚህ it is important to read error messages carefully to really understand where you made a mistake and how you may go about correcting it. ስለዚህ ያን የመጣውን ኢረር ፓይተን ኢረር ጀነሬት ያደርጋል ኢረር ሲመጣ። ስለዚህ ያንን የኢረር ሜሴጁን በትክክል ማንበብና አንደርስታንድ ማድረግ ይጠይቃል ማለት ነው። ይሄ አንዱ የፕሮግራመር ስራ ነው። ኢረሩን ካልተረዳው ነው በጣም ዲፊካልት የሚሆነው። ስለዚህ ኢረሩን ሜሴጁን አንደርስታንድ አድርጎ ስለዚህ የት ጋ ነው ኢረር የሚለውን ከዛ ኢረሩን ኮሬክት ማድረግ ይጠይቃል። የፕሮግራመር አንደኛውና ቤዚክ የሆነው ስራ ይሄ ነው። ፕሮፌሽናል ፕሮግራመርም ኢረር ይሰራበት ያን ኢረር ኮሬክት ማድረግ ነው ቤዚክ የሆነው ስራ። ፎር ኤግዛምፕል if you spell print as print እዚህ ፈንክሽን ሜሴጃችንን መልእክታችንን ፕሪንት እንድናደርግ የሚጠቅመን ፈንክሽን ነው ብለናል። ተሳስተን instead of print print ብለን ምን ያደርጋል? ፓይተን an error message because ኢንተርፕሪተሩ የፓይተን ኢንተርፕሪተር ይሄን print የሚባለውን ፈንክሽን ያውቀው ፕሪንት የሚባል ነው። ስለማያውቀው ኢረር ጀነሬት ያደርግልናል። ምን አይነት ኢረር ነው የሚለውን ሜሴጁን በማንበብ አንደርስታንድ እናደርጋለን ማለት ነው። ለምሳሌ ይሄን እናንብበው። ይሄን ፕሪንት እናድርገውና ይሄ ኖርማል ፕሪንት ፋንክሽን ነው። ሄሎ ፓይተን የሚል ሜሴጅ ፕሪንት እንዲያደርግልን ነግረነዋል። ከዛ ፕሪንት አድርገን ነገር ግን ይሄ ለምሳሌ ኤፍ ፕሪንት ሄሎ ብለን ብንል እዚህ ጋር ኢረር ነው የሚያመጣው። ኢቭን ከለሩ ራሱ ፓይተን ኢንተርፕሬተሩ የሚያውቀው ከሆነ ከለሩን ዲቴክት ያደርጋል። የማያውቀው ከሆነ ጀስት ብላክ ከለር ነው የሚሆነው። እዚህ ጋር ኔም ኢረር ኤፍ ፕሪንት ኢዝ ኖት ዲፋይንድ አልተደረገም። ስለዚህ ዲፋይንድ ያልተደረገውን ፋንክሽን የፓይተን ኢንተርፕሪተር አያውቀውም ማለት ነው። ስለዚህ ይቺ ፋንክሽን ዲፋይንድ አልተደረገችም ወይም አልተደረገም ብሎ ይነግረናል። በሚነግረን ሰዓት የት ጋር ኢረር እንዳለ ላይኑን ይነግረናል። ፎር ኤግዛምፕል እዚህ ጋር ይታያል ላይን 1 ላይ here this is the line of the code ላይን 1 ላይ ኢረር አለ። ምን አይነት ኢረር? ኔም ኢረር the name of the print is not known by the Python interpreter በፓይተን ኢንተርፕሪተሩ ይሄ ስም አያውቀውም ወይም አይታወቅም ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር መተን ትክክለኛውን ስም ኮሬክት አድርገን እንጥፍለታለን ማለት ነው። ናው ኢረራችን ፊክስ ሆነ ማለት ነው። ስለዚህ ኢረራችንን ኮሬክት ማድረግ ነው አንዱ ትልቁ ስራ። ኢረራችንን እንዴት ነው ኮሬክት የምናደርገው? መጀመሪያ ፓይተን ራሱ ኢረር ሲፈጠር ኢረሩን ይነግረናል። እዚህ ቦታ ላይ እንደዚህ አይነት ኢረር ተፈጥሯል። ያን ኢረር ሜሴጁን በማንበብ አንደርስታንድ በማድረግ ኢረራችንን ኮሬክት ማድረግ መቻል አለብን ማለት ነው። ፓይተን refers to these mistakes as errors and will point to the location where an error occurred. ስለዚህ የት ጋር ኢረሩ እንደተፈጠረ ሎኬሽኑን ይነግረናል። at what line of code that error was occurred. So when programs throw errors that we didn't expect to encounter, we call those errors bugs. bugs የሚባል ነው። ያው እነዚህ ኢረሮችን ፊክስ ማድረግ መቻል አለብን ማለት ነው። Programmers call the process of updating the program so that it no longer reduces unexpected errors. That is እነዚህ ኢረሮች ሲፈጠሩ ያንን ፊክስ ማድረግ ዲበጊንግ ነው የሚባለው። ዲበግ እናደርጋለን። ሶ ትልቁ የፕሮግራመር ስራ ዲበጊንግ መስራት ነው።
ኢረር ይፈጠራል at any time ፕሮግራመር የሆነ ሚስ የሚያደርገው ነገር ሊኖር ይችላል but ዲበግ ማድረግን አንዱ የፕሮፌሽናል ፕሮግራመር ስራ ነው ፕሮፌሽናል ፕሮግራመር ሲሆን ዲበጊንግ is one of the እንትን ነው ማለት ነው ታስክ ነው the error message tells you that where እነዚህ ነገሮች ሁለት ነገሮች ይነግረናል ኤረር ሜሴጁ አንደኛ ኤረሩ የት ቦታ ላይ ላይኑን ይነግረናል ላይኑን ፎር ኤግዛምፕል እዚህ ጋር ላይን አት ላይን 1 ላይ ኤረሩ ተፈጥሯል ይላል ከዛ ሁለተኛው ደግሞ what kind of error it was occurred ምን አይነት ኤረር ነው የተፈጠረው የሚለውን ይነግረናል ፎር ኤግዛምፕል the error type is name error ስለዚህ name error ነው የተፈጠረው ማለት ነው ይሄ name print የተባለው name is not defined earlier ስለዚህ the interpreter doesn't recognize this name as the built-in function ስለዚህ ይሄን ኤረር በትክክል ፊክስ እናደርጋለን ማለት ነው አንደኛ ኤረር ላይኑን የት ቦታ እንደተፈጠረ ይነግረናል ሁለተኛ ደግሞ what kind of error it was occurred ያንንም በቀላሉ አንደርስታንድ አድርገን ፊክስ ማድረግ እንችላለን ማለት ነው attempt to run the function print for example but could not determine what a print since it is not a built-in function because built-in function አይደለም defined አልተደረገም ስለዚህ ዲፋይንድ ስላልተደረገ ኢንተርፕሪተራችን ኢንተርፕሪት ሲያደርገው የሶርስ ኮዳችንን ምን ያደርገዋል ይሄ አያውቀውም ማለት ነው እዛ ቦታ ላይ ኤረር ተፈጥሯል ያንን ኤረሩን ኢንዲኬት ያደርገናል ከዛ ደግሞ what kind of error የሚለውንም እዛው ይነግረናል ማለት ነው ትልቁ የፕሮግራመር ስራ ኤረሮችን ኤረር ሜሴጆችን ማንበብ የት ቦታ ላይ ኤረር ተፈጥሯል እንደገና ደግሞ አይነቱ ምንድነው የሚለውን አንደርስታንድ ማድረግና ኤረራችንን ዲበጊንግ መስራት ነው it has not been previously defined by us either ስለዚህ ይሄ print የተባለው በእኛም በፕሮግራመሮቹም ይሁን ቢልት-ኢን ወይም በሲስተሙ ዲፋይንድ አልተደረገም አያውቀውም ማለት ነው ጀነሬት ያደርገልን basically there are errors that we encounter while writing Python are syntax error and name error basically ሁለት ኮመን ኤረሮች አሉ ሲንታክስ ኤረር እና ኔም ኤረር እነዚህ በደም ቤዚክ ናቸው እነዚህ ኖርማሊ ሌሎች ኤረሮችም አሉ ሌሎች ኤረሮች ሞዴል ይችላል እና ከነዚህ ኤረሮች የተለዩ ኤረር ናቸው እነዚህ ግን ቤዚክ የፓይተን ኤረር ናቸው ሲንታክስ ኤረር ነው አንዱ ሁለተኛው ደግሞ ኔም ኤረር ነው ኔም ኤረር አይተነዋል syntax error means there is something wrong with the way your program is written ፕሮግራማችን የተጻፈበት መንገድ ትክክል ካልሆነ ሲንታክስ ኤረር ያመጣል for example punctuation that does not belong punctuation የማያስፈልግበት ቦታ ላይ ከተጠቀምን ሲንታክስ ኤረር ነው a command where it is not expected a missing parenthesis ለምሳሌ parenthesis print function parenthesis አለው አይደለ ይሄንን ሚስ ብናደርገው ባንዘጋው syntax error is occur syntax error ነው because there is something missing ሚስ የተደረገ ነገር አለው ማለት ነው ስለዚህ ይሄንን የት ጋር ቀጥታ ያሳየናል እቺ ምልክት የምታሳየን እዚህ ቦታ ላይ ያልተዘጋ አለ ማለት ነው that is unexpected in while parsing ያልተዘጋ ነገር አለ ማለት ነው ስለዚህ we can simply check that line of code can close the parenthesis like ይሄ ነው syntax error ማለት ያ ነው ስለዚህ there is something wrong with the way your program is written punctuation that does not belong a command
where it's not expected, or a missing parenthesis can call trigger a syntax error. error የምንለው ቅድም ያየነው ፋንክሽን ኔም ሊሆን ይችላል ወይም ቫሪያብል ኔም ሊሆን ይችላል ሚስ ስናደርግ ለምሳሌ name error occur when a Python interprets a word it does not recognize. Python interpreterችን recognize የማያደርገው word ሲኖር ያ name error ነው። ምክንያቱም that name was not ስለዚህ code that contains something that looks like a variable but never defined will throw a name error. For example, እዚህ ጋር x variable አለን this 8 is assigned to the variable x and we can print out this it correctly printed out the value of x right now. You will notice that if we make a different types of mistake by forgetting to close the string, we will obtain a different error. For example, if you forget closing this one, I mean, ለምሳሌ እዚህ ጋር ይሄ ፕሪንት ውስጥ ሜሴጅ አለን ፓይተን የሚል this should be surrounded by quotation, single quotation or double quote, but here as you can see here the quotation is not enclosed, not correctly closed, therefore it will throw an error. What error? That is a syntax error because የዚህ ምንድነው ሚስ ያደረገ ኔም አይደለም ሚስ ያደረግነው ኮማንዶች ናቸው ሚስ ያደረግናቸው ስለዚህ either quotation ሊሆን ይችላል or parenthesis ሊሆን ይችላል or any command ሊሆን ይችላል ያንን ሚስ ያደረግን ሲንታክስ ኤረር ተፈጠረ ማለት ነው ስለዚህ የት ጋር ነው ሲንታክስ ኤረር የተፈጠረው ቀጥታ ምልክት የፓወር ምልክት ትታያለች እሷ የምታሳየው ኤረሩ ያለበትን ኢንዲኬት እያደረገችን ነው በዚህ አቅጣጫ ኤረር ተፈጥሯል at line 3 ላይ ቀጥታ እዚህ ጋር እንደምታዩት ላይን 3 እዚህ ጋር አለ ላይን 3 ላይ ኤረሩ ተፈጥሯል ማለት ነው ለምሳሌ እዚህ ጋርስ ቢሆን ኤረሩ የተፈጠረው ይሄን ብንዘጋው እዛው ላይን ላይ በትክክል ይሄ እንትን ኢንክሎዝ አልተደረገም ይችም ሲምቦል ምን አይነት ኤረር ነው ሲንታክስ ኤረር ነው ግን ኢንቫሊድ ሲንታክስ ኢንቫሊድ ሲንታክስ ስለዚህ በትክክል አልተዘጋም ማለት ነው ኢንክሎዝድ አልተደረገም ኦፕን ሰራውንድ እንትኑ ኮቴሽኑ ኦፕን አልተደረገም ክሎዝ ብቻ የተደረገው ሌላው ደግሞ በሲንግል ኮት ብናደርገው ለምሳሌ ይሄም እንደዚሁ በትክክል ጋር በሲንግል ኮት ነው የከፈትነው ነገር ግን የዘጋነው በደብል ኮቴሽን ነው ስለዚህ ይሄም አሁን ሲንታክስ ኤረር ነው ሲምቦሏን አይተን ላይን ስንት ላይ እንደሆነ በቀላሉ አንደርስታንድ አድርገን ኤረራችንን ፊክስ ማድረግ እንችላለን ማለት ነው ይሄ ሲንታክስ ኤረር ነው ኔም ኤረር ቅድም ያየነው ለምሳሌ ይሄን እዚህ ጋር ቅድም እንዳየነው ሚስ ብናደርገው ኔም ኤረር ነው this name is because this is a function name that name is not defined not recognized by interpreter ስለዚህ ኔም ኤረር ነው ማለት ነው ጀነሬት የሚያደርግልን we can fix our error variable ላይ ለምሳሌ እዚህ ጋር y ብለን ፕሪንት ብናደርግ y is not defined x ነው ዲፋይን የተደረገው ነገር ግን እኛ ፕሪንት ልናደርግ የፈለግነው the value of y ነው y ከየት መጣ y የሚባል ኔም ዲፋይን አልተደረገም ስለዚህ ምን አይነት ኤረር ይፈጠራል at line 2 እዚህ ጋር y is not defined ስለዚህ x ነው እንጂ ዲፋይን የተደረገው y አልተደረገም so this is a variable name this kind of error is name error so we can understand and fix the error debug the error ስለዚህ በዛ አይነት መንገድ ነው ፊክስ የምናደርገው ስለዚህ basically there are two kinds of error syntax error and name error አሉ ማለት ነው
does Python know about your error before it runs code? ይቺ በጣም ቤዚክ የሆነች ጥያቄ ናት። ማንኛውም ፕሮግራመር ይችን ጥያቄ መመለስ መቻል አለበት ማለት ነው። ምንድነው የሚለው? Python know about your error before it runs your code. ኮዳችሁን ረን ከማድረጉ በፊት ፓይተን ኢረራችሁን ዲቴክት ማድረግ ይችላል ወይ ነው የሚለው ጥያቄው። አሁን ከሌሎች ፕሮግራሚንግ ላንጉጆች ላይክ ሲ++ ወይም ጋር ኮምፔር ብናደርገው እነሱ ኮምፓይለር ነው የሚጠቀሙት፣ ኢንተርፕሪተር አይደለም። እዚህ ጋር ግን ከነዛ ይለያል። ቀድሞ ኢረሩን አያውቅም። ረን ሲያደርግ ነው የኮዳችን ረን እያደረገ ሲሄድ ኢንተርፕሬት ሲያደርግ ነው ኢረሩን ዲቴክት የሚያደርገው እንጂ ቀድሞ ኢረሩን ካወቀ ኮምፓይል ከመደረጉ ላይክ እንደ ሲ++ ኮምፓይል ከመደረጉ በፊት ኢረሩን ዲቴክት አያደርግልንም። ስለዚህ እዚህ ጋር ፓይተን is what is called an interpreted language ነው ያልነው። ኢንተርፕሪት ነው እንጂ የሚያደርግልን ሶርስ ኮዳችንን ስክሪፕታችንን ኮምፓይል አይደለም የሚያደርገው። ሶ ኮምፓይልድ ላንጉጅስ ኤግዛማይን ዩር ፕሮግራም አት ኮምፓይል ታይም። ልክ የኮምፓይለር የሚጠቀሙ ላንጉጆች ላይክ እንደ ሲ++ ወይም ጃቫ የመሳሰሉት አጠቃላይ ፕሮግራማችንን በኮምፓይል ታይም ምን ያደርጋሉ? ኤግዛማይን ያደርጋሉ። ያን ጊዜ ኢረር ካለ ኢረሩን ዲቴክት አድርገው ኢረር አለ ብለው ይነግሩናል ማለት ነው። are able to warn you about a whole class of errors prior to execution. like warning ይሰጡናል ኢረር ካለ። in contrast ፓይተን ላይ ግን ከነዛ ይለያል። ፓይተን interprets your script line by line. ይችን በደንብ አንደርስታንድ ማድረግ አለብን። ሌሎች ፕሮግራሚንግ ላንጉጅ ላይ the whole ፕሮግራሙን ነው ኮምፓይል የሚያደርጉልን። እዚህ ጋር ግን አንዳንዷን ላይን ባይ ላይን ኤክስኪዩት ኢንተርፕሬት ያደርግልናል። ሶ ፓይተን ዊል ስቶፕ ኤክስኪዩቲንግ the it encounters an error. የሆነ ላይን ላይ ኢረር ኢንካውንተር ከሆነ ኤክስኪዩት ማድረጉን ያቆማል ማለት ነው። the entire program will stop executing when it encounters an error unless the error is handled by the programmer. ያው በፕሮግራመሩ ኢረሩ ሃንድል ተደርጎ በስተቀር a more advanced subject that will cover later on this call. Actually we will cover how can we handle ኢረሮችን እንዴት ሃንድል እናደርጋለን። ሌላ ራሱን የቻለ አንድ ኮርስ አለ፣ እሱን እናያለን። እዚህ ላይ ግን for example እዚህ ጋር we have 3 lines of code. ኮሜንቱን አንቆጥረውም ኤክስ ወይም ረን ስለማይሆን ከዚህ ነው የሚጀምረው ረን ማድረግ። ሶ የመጀመሪያው ረን ሲያደርግ ኢረር ካለ የመጀመሪያው ኢረር ላይ ቀጣይ ያለው ረን አይሆንም። ቀጣይ ያለው ፕሮግራም ኤክስኪዩት አይሆንም፣ ያቆማል ማለት ነው። እዛ ላይ ያቆማል። የመጀመሪያው ግን ከሌለው ያን ረን ያደርግልንና ወደ ቀጣዩ ላይን ኦፍ ኮድ ይሄዳል ማለት ነው። ቀጣዩ ላይ ያለውን ደግሞ ቼክ ያደርጋል። ኢረር ከሌለው አሁንም ረን አድርጎልን ወደ የሚቀጥለው ይሄዳል እያለ ሁሉንም ላይን ባይ ላይን ነው ኤክስኪዩት የሚያደርግልን እንጂ ሁሉንም አንዴ ቼክ አድርጎ አይደለም ረን የሚያደርግልን። ስለዚህ ትንሽ ከሌሎቹ የሚለየው ይሄ ነው። ለምሳሌ ይሄን ረን እናድርግ። this will be አሁን ኢረር እንፍጠር። እዚህ ጋር ለምሳሌ እዚህ ጋር ኢረር ፈጠርን። አንድም እዚህ ጋር አውትፑት አልወጣልንም because at line 2 there is a syntax error. line 2 ላይ syntax error አለ። ስለዚህ ከዚህ በኋላ ያለው ትክክል ነው ስናየው፣ ነገር ግን ኤክስኪዩት አይሆንም because ፓይተን ኢንተርፕሪት የሚያደርገው ላይን ባይ ላይን ስለሆነ የሆነ ላይን ላይ ኢረር ከተፈጠረ ከዛ በኋላ ያለውን ፕሮግራም ኤክስኪዩት ያደርጋል። ስለዚህ we can fix our error። እዚህ ጋር ላይን ቱ ላይን ሄድና
ሲንታክስ ኤረር ነው። ስለዚህ ቼክ እናደርጋለን ምን አይነት ምንድነው ሚስ ያደረግነው። ሲንታክስ ኤረር ከሆነ we are missing something ወይ ኮቴሽን ሊሆን ይችላል ወይ ፓረንተሲስ ሊሆን ይችላል ወይ something ብቻ ሚስ አድርገናል ማለት ነው። ስለዚህ እዚህ ጋር ለምሳሌ ኮቴሽን ሚስ አድርገናል። ለምሳሌ አሁንም እዚህ ጋር ሚስ ላድርግ እስኪ ለሁለተኛው ላይን ላይ you see እዚህ ጋር this will not be printed line 4 ላይ syntax invalid syntax አለ። ስለዚህ ምን ያደርግልናል ኤረር ያሳየናል ማለት ነው። this will ከዚህ ኤረር ጋር ይሄ ፕሪንትድ ምስልም invalid syntax error አለ። we can fix this syntax error, so now we can fix our error. Still there is an error at line this, so it will fix the error and we can execute the program. so ፓይተን አሁን ላይን ባይ ላይን ነው ቼክ የሚያደርገው። ስለዚህ ኤረር ተፈጠረበት ቦታ ላይ ፕሮግራሙ ኢንታየር ፕሮግራም ስቶፕ ያደርጋል ማለት ነው። እዚህ ጋር የሚለንም እንደዛ ነው። እንደ ሌሎቹ ኮምፓይለር አይጠቀምም። ኮምፓይለር ላይ ግን ሁሉንም ፕሮግራም ኤግዛማይን ያደርግና ከዛ ኤረር ያለበት ከተፈጠረ ዋርኒንግ ይሰጠናል። so we can fix our እዚህ ጋር ግን ኢንተርፕሬት ማድረጉን ያቆማል። በቃ the entire program when it encounters an error. So we have learned about errors and other valuable skills that will continue to serve us. We develop our program skills, so we can now figure out errors we encounter, and we can also understand, explain the types of in Python. If you have any question regarding this error and detecting and fixing error, and you can ask me. For me, it is very clear. Thank you so much. We can go forward. All right. The next topic is about operators. Now on with a mathematical እንትን እየገባን ነው, and operators are very essential topics. So we are going to operators. In Python, operators are special symbols. አሁን ትናንትና ስለ ቫሪያብል ዲስከስ እናደርግ ቫሪያብሎች ዲፋይን ስናደርግ ስፔሻል ሲምቦሎችን አንጠቀም ብለናል። ምክንያቱም ስፔሻል ሲምቦሎችን እንደ ኦፕሬተር ስለምንጠቀማቸው ማለት ነው። ኦፕሬተር ለተለያየ ነገር እንጠቀማለን። እሱን በደንብ እናያለን። ዲቴል ነው እዚህ ጋር የምናየው። operators are special symbols that designed that some sort of computation should be performed. For example, ለአዲሽን የምንጠቀምበት ኦፕሬተር አለ፣ ለሳብትራክሽን፣ መልቲፕሊኬሽን፣ እነዚህ ሲምቦልስ ናቸው። so ምን ይባላሉ? ኦፕሬተር ይባላሉ። the values that an operator acts on are called operands, and operators are the constructs which can manipulate the value of operands. ኤክስፕሬሽንስ የሚባል አለ። ያው ኤክስፕሬሽን ማለት ያው ኦፕሬተር ይኖረናል፣ ከዛ በኋላ ኦፕራንዶች ይኖሩናል። ያ ምን ይባላል? ኤክስፕሬሽን ይባላል። ፎር ኤግዛምፕል እዚህ +5 is ኦፕራንድ እዚህ ጋር ኦፕራንድ ኦፕሬተሩ ማን ነው? አዲሽን ነው። ኦፕራንዶቹ 4 and 5. then there is also another operator that is as operator, and then the operand. so total ይሄ ምን ይባላል? ኤክስፕሬሽን ይባላል። ኤክስፕሬሽን either addition, subtraction, whatever ሊሆን ይችላል፣ ግን አንድ ኤክስፕሬሽን ይባላል ማለት ነው። Expressions in Python can include operations among compatible types.
for example integers ሊሆን ይችላል floating point ሊሆን ይችላል in basic arithmetic operations like adding multiple numbers that is an expression እንለዋለን ማለት ነው consider the expression 4 plus 5 is the result is 9 in mathematics in maths ነው so this is an expression 4 and 5 are operands you see 4 and 5 are operands and the plus symbol is operator addition operator ይባላል ማለት ነው ስለዚህ ነገር ግን አጠቃላይ ይሄ ኤክስፕሬሽን ነው የሚባለው there are different types of operator for example Python language supports the following types of arithmetic operators ይባላል arithmetic operators የምንላቸው addition subtraction multiplication division እነዚህ ናቸው arithmetic operators comparison የሚባሉ relational operators ዲቴል እያንዳንዱ እናያለን assignment operators equal sign ማለት ነው logical operators membership operator identity operators and bitwise operators በደንብ እናያለን እያንዳንዳቸውን arithmetic operators የምንላቸው like addition so adds values on either side of the operator ለምሳሌ if we have x and y variables and we can add the two variables the values of the two variables like using addition operator plus symbol ማለት ነው ያው ማትማቲክስ ላይም ስለምናውቀው ሌላው subtraction minus symbol ነው subtracts right hand operand from left hand operand ከራይት ሃንድ ኦፕራንድ ላይ ከሌፍት ሃንድ ኦፕራንድ ላይ ራይት ሃንድ ኦፕራንድን subtract እናደርጋለን ማለት ነው for example left hand of x so we can subtract the value of y from the value of x ማለት ነው we assume x and y are the variables and they can store values any number multiplication እዚህ ጋር የምንጠቀመው ኤክስ ሲምቦል አይደለም ኮምፒውተር ላይ ወደ ኮምፒውተር ፕሮግራሚንግ ስንመጣ አስትሪክስ የምትባል ሲምቦል አለች this is asterisk ለመልቲፕሊኬሽን ነው የምንጠቀማት to multiply two or more numbers this multiplies values on either side of the operator for example x multiplied by y so x ሲምቦል ሳይሆን አስትሪክስ ሲምቦል ነው የምንጠቀመው እቺ ኮከብ ምልክቷ ሌላው ዲቪዥን አለ ሁለት አይነት ዲቪዥን ነው ኖርማሊ ያለው አንደኛው ይሄ ዲቪዥን ነው this divides left hand operand by right hand operand if the right hand operand is different from 0 እዚህ ጋር so x divided by y the result always has type float describe አድርጌዋለሁ ኖርማሊ this is not integer division ሪዛልቱ ምንድነው የሚሆነው ፍሎቲንግ ፖይንት ነው የሚሆነው ሲንግል ስላሽ ከተጠቀምን ኢንቲጀር ዲቪዥን ከሆነ ግን ደብል ስላሽ እንጠቀማለን እዚህ ጋር ከሱ ይለያል ማለት ነው ሞጁለስ የሚባል አለ ሞጁለስ ማለት divides left hand operand by right hand operand and returns reminder ቀሪውን ነው ሪተርን የሚያደርግልን እዚህ ጋር ደግሞ ቀሪ እያልን የምንሰራው ማትማቲክስ ላይ ቀሪ እንላለን ይሄ ሲካፈል ለዚህ ዘን ቀሪ ስለዚህ ያካፍልና ቀሪውን ያስቀምጥልናል ማለት ነው ኢንቲጀር ዲቪዥን ወይም ኢንቲጀር ከሆነ 0 ነው ሪማይንደሩ እዚህ ጋር ሲምቦሉ ፐርሰንት ሲምቦል ነው የምንጠቀመው ለሞጁለስ ነው x ሞጁለስ y ያለ ማነው ስናነብ ሌላው ኤክስፖነንት እንጠቀማለን ኤክስፖነንት this is operand performs exponential or power calculation on operators
for example x the power of y calculate ለማድረግ x to the power of y this is double asterisk እንጠቀማለን ማለት ነው። ፍሎር ዲቪዥን የሚባል አለ። ቅድም ኢንቲጀር ዲቪዥን ያልኩት ማለት ነው። ፍሎር ዲቪዥን also called integer division double slash ነው የምንጠቀመው። quotient when x is divided by y rounded to the next smallest whole number ወደ next smallest whole number round ይሆናል። ዴሲማል ነምበሩን እንትን አይልም ራውንድ አድርጎ የሚያስቀምጠው። ስለዚህ x divided by y 9 for example 9 divided by y 2 is integer division ላይ 4 ነው የሚሆነው and 9.0 divided by 2.0 is 0 like that. So those are arithmetic operators ይባላሉ። የአርithmetic የማቴማቲካል እንትኖችን የምንሰራበት ነው አርithmetic የምንለው። እነዚህ addition, subtraction, multiplication, division, modulus, exponent and floor division or integer divisions are the arithmetic operators. So we can easily understand operators. See example እኔ ለምሳሌ እዚህ ጋር x and y variable አለን። x the value of x is 2 and the value of y is 3. እዚህ ጋር ታይፕ ላይ ሲሆን x divided by y the result would be floating point ነው የሚሆነው። x integer division by y integer ነው የሚሆነው። x multiplied by y 2 ሲባዛ በ3 6 ይሆናል። x modulus y ሪማይንደሩን ያስቀምጥልናል። x the power of y for example 2 the power of 3 is 8. ረን እናድርግና እንየው። የመጀመሪያው ፍሎቲንግ ፖይንት ነው ሪዛልቱ 0 point something 2 ሲካፈል ለ3 0.66 እያለ ይቀጥላል ማለት ነው። ሁለተኛው ላይ ደግሞ ኢንቲጀር ዲቪዥን ነው። 2 ለ3 ኢንቲጀር ዲቪዥን ላይ 0 ነው የሚሆነው ምክንያቱም ኤክስ ወይም ሌፍት ሃንድ ኦፕራንዱ ካነሰ ከራይት ሃንድ ኦፕራንዱ ኢንቲጀር ዲቪዥን ላይ ሪዛልቱ 0 ነው የሚሆነው። ሪዛልቱ 0 ነው የሚሆነው ምክንያቱም 0 point something ነው የሚሆነው። ያ ደግሞ ፍሎቲንግ ፖይንት ነው ኢንቲጀር ዲቪዥን አይሆንም። so that would be 0. x by y 2 multiplied by 3 is 6. x modulus y 2 ሲካፈል ለ3 ሪማይንደሩ 2 ይሆናል ማለት ነው። 2 ሲካፈል ለ3 0 እንሰጣለን። 20 ሲካፈል ለ3 3 ጊዜ 6 18 2 ይቀረናል። so that 2 is the remainder ስለሆነ ማለት ነው ሞጁለስ ላይ። ሌላው ደግሞ x the power of y x to power y ስለዚህ 2 the power of 3 እንደማለት ነው that is 8. ይሄ አርithmetic operators ኤግዛምፕል ነው። እዚህ ላይ ጥያቄ ካለ መጠየቅ ይቻላል። Okay, so x is the power of y ለሚለው እዛ በሃሽታግ በኮሜንት የተቀመጠችው እሷም ታገለግለናለች ማለት ነው። instead of writing to ያ ፓወር ምልክት ናት። ፓወር ምልክት ናት። okay የፓወር እንደ ፓወር መጠቀም እንችላለን እሷን። okay great. so most of the time ግን ይችን ነው የምንጠቀመው። እነዚህ ደብል አስትሪክስ ነው most of the time እንጂ እሷን መጠቀም እንችላለን። okay, so x is the power of 10 or x is the power of ምናምን ሌላ ነምበርም መጻፍ እንችላለን። any number we can do any great number. Thank you so much, it's clear. okay all right አሁን አርithmetic operators አይተናል። ቀጣዩ የሚሆነው comparison operators
ኮምቢኔሽን ለመስራት አንዱን ካንዱ ለማወዳደር ማለት ነው። ማወዳደሪያ የሚባሉ ኦፕሬተሮች አሉ። ቬሪ ቬሪ ኢምፖርታንት ናቸው እነዚህ በጣም በቃ ለፓይተን ፕሮግራመር እነዚህን ማወቅ አለበት። ለምሳሌ ይሄ ደብል ኢኳል ሳይን አለ። this is operator the condition becomes true ይሄ እኩል ነው ወይ ለማለት ነው። ሁለት ነገር ለምሳሌ if we have x and y እነሱ ቫልዩአቸው እኩል ከሆነ ኮምፔር ያደርግልናል። ሪዛልቱ ግን ኮምፓሪዝን ኦፕሬተር ላይ ሪተርን የሚያደርግልን either true or false ነው። ሁለት ሪዛልት ነው የሚሆነው። ቡሊያን ነው ሪዛልቱ። ኮንዲሽን ነው። ያ ኮንዲሽን becomes equal ሁለት ነገሮች ለምሳሌ እኩል ከሆኑልን ስለዚህ ትሩ ነው ማለት ነው። እኩል ካልሆነ ግን አንዱ ከበለጠ ወይ አንዱ ካነሰ ፎልስ ይመጣል ማለት ነው። ስለዚህ ኮንዲሽኑ ቼክ የሚያደርገው ትሩ ነው ወይስ ፎልስ ነው የሚለውን ነው እዚህ ጋር ኮምፓሪዝን ኦፕሬተር ላይ የመጀመሪያው ኢኳል ሲምቦል ነው። ደብል ሳይን ነው የምንጠቀመው ሲምቦል the condition become true if the values of two operands are equal for example false otherwise እኩል ካልሆኑ ፎልስ ነው የሚሆነው። እዚህ ጋር x and y are equal ከሆነ true return ያደርግልናል። አውትፑታችን ትሩ ነው የሚሆነው። ካልሆነ ግን ፎልስ ነው የሚሆነው። ስለዚህ ሪዛልታችን ኤክስፔክት የምናደርገው ከኮምፓሪዝን ኦፕሬተርስ either true or false ነው። ይህን በደንብ ማወቅ አለብን። ሌላው ይቺ ኤክስክላሜሽን ማርክ የምትመስለው ሲምቦል እና አንድ ሲንግል አሳይመንት ኦፕሬተር ኖት ኢኳል ለማለት ነው። x not equal to y either true or false ሁለቱ እኩል ካልሆኑ ትሩ ነው ማለት ነው። አንዱ ያንሳል ወይ አንዱ ይበልጣል it doesn't matter። ነገር ግን እኩል አይደሉም። እኩል ከሆኑ ግን ፎልስ ይመጣል በዚህ ጊዜ። ስለዚህ the condition becomes true values of two operands are not equal ይሄ ስናነበው x is not equal y x እና y ኢኳል አይደሉም ማለት ነው። እኩል ካልሆኑ ትሩ ነው ማለት ነው። አውትፑታችን ፎልስ ነው። ስለዚህ either false or true ይወጣልናል። ኢኳል ለማድረግ ኮምፓሪዝን ኦፕሬተር አንዱ ይሄ ነው። ሌላው በጣም የሚባል አለ። condition become true if values of two operands are not equal እዚህ ጋርም ከዚህ ጋር ሲሚላር ነው። ሁለተኛው ኦፕራንድ ነው but most of the time ይሄኛውን ነው የምንጠቀመው። በአብዛኛው ማንኛውም አብዛኛው ፕሮግራመር ይሄኛውን ነው። ይሄኛውን ብዙ ጊዜ አንጠቀመውም ግን this is optional ነው። ሌላ አማራጭ መንገድ ነው ማለት ነው። ሁለት ያንሳልና ይበልጣል ምልክቶችን at the same time ስንጠቀም not equal ብለን ለኮምፓሪዝን ለማድረግ ይጠቅመናል ማለት ነው። so this is similar to this one ልዩነት የላቸው። ሌላው greater than ሲምቦል አለ። condition become true if the values of the left operand is greater than the value of right operand የግራው ኦፕራንድ ከቀኝ ካለው ኦፕራንድ ከበለጠ ትሩ ነው ማለት ነው ኮንዲሽናችን። otherwise false ነው። for example the value of x is greater than the value of y if it is true የx value ከy ከበለጠ ትሩ ነው። አውትፑታችን ትሩ ነው የሚሆነው። ካልሆነ ግን ፎልስ ይሆናል። ያንሳል ማለት ነው። ሌላው ደግሞ ያንሳል ምልክት አለ። እሱም እንደዛው ነው፣ ተመሳሳይ ነው። x is less than y x ከy ካነሰልን ትሩ ነው። ከበለጠ ግን ፎልስ ነው። x ከy ከበለጠ ምክንያቱም ምልክታት ያንሳል ወይም ለዛን ምልክት ስለሆነ x is less than y ነው የሚለው ቼክ ያደርጋል። if the value of x is less than y then return true otherwise it returns false። ሌላው ደግሞ greater than or equal ይሄኛው ሲምቦል greater than or equal ባይበልጥ እንኳን እኩል ሊሆን ይችላል። ወይ ከበለጠ ወይ እኩል ከሆነ ትሩ ነው የሚሆነው። ሁለት ኦፕሽን ነው የሚመጣው እዚህ ጋር። አሁን እዚህ ጋር the value of x is greater than or
equal x እና y እኩል ከሆኑ ትሩ ነው የሚሆነው የx ቫልዩ ከyም ከበለጠ ትሩ ነው የሚሆነው ነገር ግን የx ቫልዩ ከy ካነሰ ፎልስ ነው የሚሆነው than or equal ከሁለት አንዱ ቼክ ያደርግልናል ማለት ነው የዛ ተቃራኒ እንደገና than or equal ነው ያንሳል ወይም እኩል ይሆናል ስለዚህ x ያንሳል ወይም ከy ያንሳል ወይም እኩል ይሆናል የሚለውን ቼክ ያደርግልናል ይሄን በኤግዛምፕል እንመልከት ለምሳሌ x and y አለን x is 3 y is 6 z is x plus y then print እናድርገው 9 ይሆናል for example x is equal to 8 that is false because z ምንድነው 9 ነው ምክንያቱም የx እና የy ቫልዩ ደምሮ ነው ለz አሳይን የሚያደርግ ነገር ግን ኮምፔር ያደረግነው የx ቫልዩ is 3 ከz ቫልዩ ጋር ከ9 ጋር እኩል ነው ወይ ነው ስለዚህ ምንድነው ፎልስ ነው ማለት ነው ሌላው እዚህ ጋር ሁሉንም መጨረስ እንችላለን x is greater than y ለምሳሌ እዚህ ጋርም ፎልስ ነው ምክንያቱም የx ቫልዩ 3 ነው የz ቫልዩ ግን አይበልጥ ማለት ነው ያንሳል ስለዚህ ሪዛልታችን ፎልስ ነው is different from not equal to z እዚህ ጋር ትሩ ነው የሚሆንልን ምክንያቱም x is not equal to z እኩል ማለት ነው እኩል ካልሆኑ የተለያዩ ቫልዩ ከሆኑ ኤክስፕሬሽናችን እንትናችን ኢቫሉዌት ያደረገው ሪዛልቱ ትሩ ነው የሚሆነው the other is x less than y z that is true because 3 is than 9 the sum of x and y so true ይሆናል ማለት ነው ሌላው greater than or equal to ቼክ እናድርገው እዚህ ጋርም x ከz አይበልጥም እኩልም አይሆንም ስለዚህ ፎልስ ነው ማለት ነው እሺ ያንሳል ወይም እኩል ይሆናል እሱን ብናደርገው ደግሞ ትሩ ይሆናል የx ቫልዩ እኩል እንኳን ባይሆን ያንሳል ስለዚህ ሁለት አንዱ ቼክ ያደርግና ትሩ ከሆነ ትሩ ያደርግልናል ማለት ነው ስለዚህ እነዚህ ናቸው ኮምፓሪዝን ኦፕሬተር የሚባሉ እዚህ ላይ ግልጽ ያለው ነገር ካለ እዚሁ ላይ ዲስከስ አድርገንበት እንለፍ ግልጽ ነው በሙሉ እዛች እቺ አሁን x = 3 y = 6 ብለን አሳይን ካረግን በኋላ ታች እያንዳንዱን ረን እያረግን መሄድ አለብን ወይስ ዝም ብለን የመጨረሻውን እንትን ስንለው ባይ ዲፎልት የላይኛውንም አብሮ ነው ኤክስኪዩት የሚያደርገው is assigned 6 into y እንደገና ለዚህ እንደገና የሁለቱን x እና y እንደምረን አሳይን ነው እዚህ ጋር ፕሪንት ስቴትመንት ተጠቅመን የz ቫልዩ አጣጣልና ከሱ ቀጥሎ ሌላ ስቴትመንት ገብቷል ምክንያቱም ላይን ባይ ላይን ነው ኤክስኪዩት የሚያደርግልን ፓይተን ከዚህ ጀምራ እዚህ ጋር አሳይመንቱ ትክክል ነው ወይ ቀጥታል እዚህ ጋር የሚያትክክል ነው ከዛ ያለ እዚህ ጋር አውትፑት እንዲወጣልን አዘነው ያደርግልናል 9 አውጥቶልናል ቀጣይ ሌላ ስቴትመንት አለ አውትፑት እንዲያወጣልን ያደረግነው ስለዚህ ኮምፔር ያደረገ እዚህ ጋር የሚያወጣልናል ማለት ነው እንጂ እዚህ ጋር አሁን እነዚህን ማውጣት አይችልም ምክንያቱም አላዘዝነው እዚህ ጋር ፕሪንት x ብለን አላዘዝንም ብናዝ እንደዚህ ያወጣልናል 3 right ያ ስለዚህ አሁን ፕሪንት z ስንል ላይኞቹን ቫልዩ አሳይንድ እንዳደረግን ኦሬዲ ያቃል ማለት ነው መጨረሻ ያቃል ምክንያቱም
ሪዩዝ ማድረግ አይደል አንዱ ቫሪያብል ያስፈልገን ዳታ ስቶር እናደርጋለን ስንፈልግ ያንን መጠቀም ነው። አሁን እዚህ ጋር ለዜድ ኤክስን ቫሉ እና የዋይን ቫሉ ደምረን ይሄ ኤክስፕሬሽን ነው አይደል? እዚህ ጋር አርithmetic ኤክስፕሬሽን ተጠቅመናል ኦፕሬተርን ተጠቅመናል ከዛ ደምሮ ለዚህ ተጠቀመ። ግን እነዚህ ባይኖሩ ግን ኦሬዲ እንብሏቸዋል ስላደረገው ሚሞሪ ላይ እነን ያመጣዋል እንጂ እነዚህ ባይምሳሌ ይሄን ዋይ ነው ዋይም እንትን ይላል ዜድ ኦኬ ስታር ጎታል ያንን ስቶር ባያደርገው ነበር። እነዛ ከሌሉ አዲስ ሴል ላይ ቆያሳይ አዲስ ሴል ላይ ስቶር ካደረገው እንትን ያ ኤ ኖ ቢ ልበልና ኤ ፕላስ ሲ ከዛ ፕሪንት ቢ እዚህ ኤ እና ቢ ቫሉ የላቸውም ኔም ኤረር ተጠራል ነው ምክንያቱም ዲፋይን አልተደረጉ እያንዳንዷን ላይን ቼክ ያደርጋል ኤክስ የሚባል ቫሪያብል አለ ዲፋይን ተደርጓል ሜሞሪ ላይ ስቶር ያደርግልናል የስ ሜሞሪያችን ያን ስቶር ያደርጋል ዋይ የሚባል ቫሪያብል አለ እሱንም ስቶር ያደርጋል ከዛ ዜድ ጋር ስንመጣ የኤክስ እና የዋይ ቫሉን ይደምርልናል ሜሞሪ ላይ ስቶር ስለሆኑ ያመጣቸዋል ከዛ ያንን እናደርገው ፕሪንት ያደርጋል ደን ከሌሉ ግን እዚህ ጋር እንዳየነው ኤረር ያመጣል ማለት ነው ምክንያቱም they are not defined በዛ አይነት መልኩ ነው የሚሆነው very clear so በዚያውም ኤረር ቅድም ፕሪንት ስንል ለምሳሌ ፒ ባትኖር እዛ ፕሪንት የሚለው እንትን ላይ እዛ ጋር ኤረር ካለ የኔም ኤረር ሲል ነበር አሁን እዚህ ዲፋይን ያላደረግነው ቫሪያብል ሲኖርም እንደዚሁ ኔም ኤረር ይላል ማለት ነው ያ ምክንያቱም ያ ቫሪያብል ኔም ነው ቫሪያብል ኔሙ ዲፋይን ካልተደረገ ቅድም ብያለሁ ቫሪያብል ኔምም ሆነ ፋንክሽን ኔምም ሆነ ዋትኤቨር ኔም ከሆነ ዲፋይን ካልተደረገ ቢልት ኢንም ይሁን ዩዘር ዲፋይንድ አሁን ይሄ ዩዘር ዲፋይንድ ነው የኛው ዩዘር ዲፋይንድ እኛ ሳችንን ዲፋይን ያደረግነው ፕሪንት ግን ቢልት ኢን ፋንክሽን ነው እኛ ዲፋይን አናደርገውም ኦሬዲ ቀድሞ ቢልት ኢንተርፕሪተሩ ጋር ስለዚህ ያውቀዋል ራሳችን ደግሞ ዲፋይን አደረገው ዩዘር ዲፋይንድ ቫሪያብልስ ኦር ፋንክሽንስ ወደ ስለ ፋንክሽን ዲፋይን ካላደረግነው ያኔም የለም ማለት ነው ኢንተርፕሪተሩ ላይ ባይ ላይን ኢንተርፕሪት ሲያደርግ አላገኘውም ስለዚህ ስቶር አላደረገም ስቶር ያልተደረገ ነገር ደግሞ የትም አይመጣም ለዛ ነው thank you so much this is very very clear all right ቀጣዩ ደግሞ አሳይመንት ኦፕሬተርስ ይባላል አሳይመንት ኦፕሬተር ይሄኛው አሳይን ለማድረግ ነው አሳይን values from right operand to left side operand እዚህ ጋር ያየነው for example this is right side operand assign this value to the variable x we use assignment operator equal አይባልም ሲነበብ ራሱ 3 is assigned to the variable x ነው የሚባለው እንጂ x is equal to ተብሎ አይነበብም ምክንያቱም equal assign ምልክት ስላልሆነ ኢኳል የምንጠቀመው በዚህ ጊዜ ነው ለምሳሌ equal to y I mean z because double assignment operator ነው የምንጠቀመው ኢኳል እዚህ ጋር የሚሰራልን የኤክስ እና የዋይ ቫሉ እኩል ናቸው ወይ የሚል ነው ኮምፓሪዝን የሚሰራልን እዚህ ጋር ግን not equal to 3 is assigned to the variable x then this variable going to be stored in the computer memory ከዛ በኋላ anytime we can use that variable we can print out the of that variable በዛ አይነት መንገድ ነው ስለዚህ for example እዚህ እንደምናየው x plus y is assigned to z assigns values of x and y plus y to z ሲነበብ ራሱ በዛ አይነት መንገድ ነው የሚነበበው ማለት ነው plus equal and add and it adds rank the left and
assign the result to left operand በጣም ሾርት ከት ሜተድ ነው ይደምራል እንደገና አሳይን ያደርጋል ለምሳሌ ይሄ ማለት ነው is equivalent to z plus x assigned to z ራሱ ቫሪያብሉ ላይ የሆነ ቫሉ የሆነ ኦፕራንድ እንደምርና አሳይን እናደርጋለን ማለት ነው ስለዚህ this is the shorthand instead of writing long ፈጣኑ ይሄኛው ነው fast way is writing like this ስለዚህ ይሄ ማለት z ላይ x እንደምረን መልሰን ለz አሳይን አደረግነው ማለት ለz አሳይን አደረግነው እንደዛ አይነት ነው ሰብትራክሽን ላይም እንደዛው ሲምቦሉ ነው የሚለየው እዚህኛው አዲሽን ነው ከz ላይ የሆነ ኦፕራንድ ሰብትራክት እናደርግና ከዛ መልሰን ለz አሳይን እናደርግለታለን the same is true for multiplication division modulus power exponent ማለት exponent integer division ስለዚህ just እነዚህ አሳይንመንት ኦፕሬተርስ ይባላሉ እና ኤግዛምፕል ማየት እንችላለን ለምሳሌ እዚህ ጋር 8 is assigned to the variable x so the value of x is 8 ይሄ ማለት ነው xን አሁን x ስንት ነው 8 ነው አይደለ 8 the power of 4 አደረግንና እንደገና ለx ለራሱ አዛኝ እዚህ ጋር የx ቫልዩ ተቀየረ ማለት ነው ሞዲፋይ ያደረግነው በሌላ አባባል ሞዲፋይ ተደረገ ምን አድርገን የቀድሞ x ቫልዩ ላይ ፓወር አድርገን በአራት ጥፍ አድርገን መልሰን ያንን x ቫልዩን ሞዲፋይ አደረግነው ስለዚህ the result would be የሚሆነው 8 ሳይሆን ይሄ ቁጥር ነው 496 ምክንያቱም 8 the power of 4 is 4096 so the value of x is now 4096 ይሄንን መደመር ብናደርገው ተመሳሳይ ነው ለምሳሌ ፕላስ ይሄ ማለት x ላይ 4 ደመርንበት ከዛ መልሰን ለx አደረግነው so the value of x is changed now the value of x is changed now so it would be 12 ማለት ነው የx ቫልዩ 8 ሳይሆን የሚሆነው ምክንያቱም ሞዲፋይ ተደረገ እዚህ ጋር ዲክሌር አደረግነው ዲፋይን አደረግነው ነገር ግን ቫልዩን ቀይር ነው ምን አድርገን የቀድሞ የመጀመሪያው ቫልዩ ላይ ቫልዩን ቀየር ነው ማለት x ቫልዩ so the shortest way is using this one instead of writing like long line ይሄንን ከመጻፍ ይሄ ቀላል way ነው ማለት ነው ስለዚህ ይሄኛው በጣም ቤዚክ የሆነ ነው ፈጣን እንደሆነልን ፕሮግራማችን በዛ አይነት መንገድ መጻፍ እንችላለን እዚህ ላይም ጥያቄ ግልጽ ያልሆነ ነገር ካለ let's discuss on it okay so ይሄ ያ አጭር መንገድ ነው ሾርት ከት ነው ኦርደሩ ሌፍት ኦፕራንድ አለ መጀመሪያ ከዛ አስቀጥለን ኦፕሬተሩን እንጽፋለን ዘን አሳይንመንት እንጽፋለን ዘን መጨረሻ ላይ ራይት ሃንድ ኦፕሬተሩን ራይት ሃንድ ኦፕራንዱን ነው የምንጽፈው ራይት ኦርደሩ ለምሳሌ እዚህ ጋር እንደዚህ መጻፍ አንችልም እንደዛ ቀየር መጻፍ አንችልም ይለያያል እንትኑ አውትፑቱ ይለያያል you see 4 ነው የሚሆነው እዚህ ጋር ግን 12 ነው ለምን እዚህ ጋር 4ን ብቻ ነው የሚያወጣልን you see አሳይንመንት ነው የተጠቀምነው ነገር ግን እዛ x ላይ አልደመር ነው ማለት ነው የቀድሞውን x አልተጠቀምንበትም ይሄ እንደዚህ ሲሆን ትክክለኛው ግን እንደዚህ ነው 12 ላይ በመካከል ስፔስ ብናደርግስ that is syntax error ምክንያቱም ትክክለኛው መጻፍ ያለበት when ስፔስ ነው መጻፍ ያለበት አሳይንመንት ኦፕሬተር እና አርithmetic ኦፕሬተሮቹ without space ነው መጻፍ ያለባቸው ስፔስ በመካከል መኖር የለበትም ይሄ ነው ስለዚህ ይሄ ነው አሳይንመንት ኦፕሬተርስ ይባላሉ እንቀጥል ወደ ቀጣይ ያ ግልጽ ነው እንቀጥል
ደግሞ ሎጂካል ኦፕሬተርስ የሚባሉ አሉ። እነዚህ ብዙ አይደሉም፣ ትንሽ ናቸው፣ ግን በጣም መሰረታዊ ኦፕሬተሮች ናቸው። ኖት ኦር ኤንድ የሚባሉ አሉ። ይሄ ኦፕራንዱ ኖት ነው፣ ኦር ወይም ኤንድ ነው። እና እነዚህ ሎጂካል ኦፕሬተሮች ትሩ ኢፍ ኤክስ ኢዝ ፎልስ። ፎር ኤግዛምፕል ኤክስ ቫሉ አለን፣ ኖት ኤክስ ካልነው ምን ይሆናል? ፎልስ የነበረው ትሩ ይሆንልናል ማለት ነው። የዛ ኦፖዚት ነው ማለት ነው። ፎልስ ኢፍ ኤክስ ኢዝ ትሩ፣ ኖት ኤክስ ካልን when the value of x is then not ብለን ኤክስ ካልን ምን ይሆናል? ቫሉ የዛ ኦፖዚት ይሆንልናል፣ ይቀየራል ማለት ነው። ሎጂካሊ ሪቨርስስ the sense of x፣ ሪቨርስ ማድረግ ማለት ነው። የዛን ተቃራኒ መጻፍ። ፎር ኤግዛምፕል ሲጻፍም እንደዚህ ኖት ኤክስ በጣም መሰረታዊ ነው። እነዚህ ትልልቅ ፕሮግራሞች ስንሰራ እነዚህ ያስፈልጉናል። ኦር ለምሳሌ ኦር ማለት ደግሞ አንዱ ማለት either x or y is true፣ ሪዛልታችን ትሩ ነው የሚሆነው። ከሁለት አንዱ ትሩ ከሆነ ትሩ ይሆንልናል፣ አዘርዋይዝ ፎልስ ነው የሚሆነው። ፎር ኤግዛምፕል ኤክስ ኦር ዋይ ከሆነ ፎልስ ነው። ሁለቱም ትሩ ከሆነልን ትሩ ነው። ከሁለት አንዱም ትሩ ከሆነልን ትሩ ነው። የዚህ ኦር ነው። ኤንድ ላይ ሁለቱም መሆን አለበት ትሩ ለማለት፣ አዘርዋይዝ ፎልስ ነው ኤንድ ስለሆነ። እዚህ ጋር ኤግዛምፕሉን ስናይ ፎር ኤግዛምፕል ኤክስ ኢዝ ትሩ ዋይ ኢዝ ትሩ፣ ኤክስ ኤንድ ዋይ ኢዝ ምን ይሆናል? ትሩ ይሆንልናል ማለት ነው። ምክንያቱም ሁለቱም ትሩ ስለሆነ። እንደዚህ ብናደርግ ለምሳሌ ኖት ኤክስ ምን ይሆናል? ኖት ኤክስ ካልን ኤክስ ቫሉ መጀመሪያ ምንድን ነበር? ትሩ ነበረ። ኖት ስናደርገው ግን ፎልስ ይሆናል። ስለዚህ ትሩ ኢዝ በኤንድ ጊዜ ከሁለት አንዱ ፎልስ ከሆነ ፎልስ ነው ሪዛልታችን የሚሆነው። ሌትስ ሲ ዛት ኢዝ ፎልስ። ስለዚህ የኖት ሪቨርስ ማለት ነው። ትሩ ከሆነ ፎልስ ያደርግልናል፣ ፎልስ ከሆነ ትሩ ያደርግልናል ኖት። በኦር ጊዜ ግን ከሁለት አንዱ ትሩ ከሆነ ትሩ ይሆንልናል ማለት ነው። ኦር ለምሳሌ ኖት ኤክስ ማለት ኤክስ ኢዝ ትሩ ደን ሪቨርስ ስናደርገው ፎልስ ይሆናል። ኦር ዋይ ኢዝ ትሩ፣ ስለዚህ በኦር ጊዜ ምን ይሆናል? ከሁለት አንዱ ትሩ ከሆነልን ትሩ ለማን ነው ሪዛልታችን ትሩ ይሆናል። ሶ ዲስ ኢዝ ሲምፕሊ ሎጂካል ኦፕሬተር ይባላል። ኢፍ ዩ ሃቭ ኤኒ ኩዌስችን። ግልጽ ነው፣ መቀጠል እንችላለን። ታንክ ዩ። ሌላው ሜምበርሺፕ ኦፕሬተር። Python's membership operators test for membership in a sequence such as strings, lists, or tuples. እነዚህ ወደፊት በጣም መሰረታዊ የሆኑ ናቸው፣ እናያቸዋለን። There are two membership operators as explained. in እና not in የሚባሉ membership operators አሉ። በጣም ኢምፖርታንት ናቸው። በተለይ ዴታ ስትራክቸር ላይ ስንማር እዛ ላይ በደንብ እንሰራባቸዋለን። in ማለት evaluates to true if it finds a variable in the specified sequence and false otherwise. ምንድነው? for example x is in y። ይሄ በጣም የሚጠቅመን እዚህ ጋር ብዙም ላንጠቀምበት ይላለን። ነገር ግን እንደዚህ ዴታ ስትራክቸር ላይ ስንማር እነዛ በደንብ ይጠቅሙናል። የኤክስ ሲኩዌንሻሊ ኤክስ ዋይ ውስጥ አለ የለም የሚለውን ቼክ ነው የሚያደርግልን። ካለ ትሩ ነው፣ ከሌለ ግን ፎልስ ነው። here in results in one if x is a member of sequence of y። የዛ ሲኩዌንስ የዋይ ሜምበር ኤክስ ሜምበር ከሆነ ሲኩዌንሻሊ ትሩ ነው ማለት ነው። otherwise not false። not in ማለት ያው ተቃራኒው ማለት ነው። መጀመሪያ ኢቫሉዌት ያደርግና የዛን ፎልስ ያደርግልናል ማለት ነው። evaluates is true if it does not find a variable in the specified sequence። ያ ማለት not in ማለት አይገኝም
የማይገኝ ከሆነ yes the sequence of the x is not specified or found in the sequence of y, so that is true, otherwise false. X is not in y. Here not in results in 1 if x is not a member of sequence y. የዛ ሲኩዌንስ ሜምበር ካልሆነ ማለት ነው። ስለዚህ ሜምበርሺፕ የሚባሉት በጣም ጠቃሚ ናቸው። በደንብ አንደርስታንድ። ለምሳሌ እዚህ ጋር እኔ ሄሎ ፓይተን የሚባል ስትሪንግ አለን ኤክስ ቫሪያብል ላይ፣ ዋይ ላይ ደግሞ ዩ አለን። ሌትስ ዋይ ኢዝ ኖት ኢን ኤክስ። ዩ ለምሳሌ ዩ አለች፣ ቼክ ያደርግልን ዋይ ኢዝ a member of sequence of x, ዩ አሁን እዚህ ውስጥ ካለች ትሩ ይሆናል፣ ከሌለስ ነገር ግን ኖት ኢን ከሆነ ምን እንደሚያደርገው የለም ወይም አይገኝም። ካልተገኘ ትሩ ነው የሚሆነው። ስለ ዋይ ኖት ኢን ኤክስ፣ ዋይ ኤክስ ውስጥ አይገኝም ማለት ነው በሌላ አባባል። ስለዚህ ካልተገኘ ምንድነው ትሩ ነው ማለት ነው። ስለዚህ ሪዛልታችን ትሩ ነው። ነገር ግን ናት የሚለውን ብናጠፋውስ ፎልስ ነው የሚሆነው because y is not in the sequence of x, not specified in the sequence of x. x ውስጥ አይገኝም። ለምሳሌ p ቢሆንስ ምን ይሆናል? ትሩ ይሆናል because p is found, p እዚህ ውስጥ አለች። so y is in x. so very very essential ናቸው እነዚህ። በደንብ አንደርስታንድ ማድረግ አለብን ልዩነታቸው። ግልጽ ነው እዚህ ጋር? ያ ግልጽ ነው። ኔክስት አይዴንቲቲ የሚባል ኦፕሬተርስ አለ። አይዴንቲቲ ኦፕሬተርስ ኮምፔር the memory location of two objects፣ ሁለት የኦብጀክቶችን ሚሞሪ ሎኬሽናቸውን አይዴንቲፋይ ለማድረግ ተፈለግን ማለት ነው። there are two identity operators explained below. is not like in the membership in አለ not in አለ። እዚህ ጋርም is not that identifies the identity of that object። ሚሞሪ ሎኬሽናቸውን ነው አይዴንቲፋይ። is ማለት evaluates to if the variable on either side of the operator point to the same object and as false. For example, x is y, here is result in 1 if 1 ማለት true ማለት ነው በሌላ አባባል። if id x equals id y፣ አይዲያቸው እኩል ከሆነ አይዲ ማለት አይዲ የምትባል ፋንክሽን አለች። በነገራችን ላይ አይዲ የምትባለው ፋንክሽን የኮምፒውተር ሚሞሪያችን ላይ ሎኬሽን አድሬሱን ነው የዛንን የቫሪያብሉን አድሬስ ነው የሚያመጣልን አይዲ። ለምሳሌ እዚህ ጋር ምክንያቱም እያንዳንዱ ዴታ ኮምፒውተር ሚሞሪ ላይ ስቶር የሚሆንልን በምን አማካኝነት? በቫሪያብል። ቫሪያብላችን ደግሞ ኮንቴይነር ነው። በውስጡ የተለያየ አይነት ዴታ ስቶር አድርጎ ሚሞሪ ላይ ስቶር ይሆናል። እያንዳንዷ ቫሪያብል የራሷ አድሬስ አላት፣ ኮምፒውተር ሚሞሪ ላይ አድሬስ አላት። እና ፎር ኤግዛምፕል ኤክስ 10 ነው ቫሉ፣ ዋይ ደግሞ 10.0 ነው እና 10 ኢንቲጀር ነው፣ ይሄኛው ፍሎቲንግ ፖይንት ነው። አድሬሳቸው የተለያየ ነው የሚሆነው እነዚህ፣ ምክንያቱም የተለያየ ቫሉ ነው። ኢኳል እንትን አይኖራቸውም። ሌትስ ፕሪንት the address of x። ለምሳሌ ልክ አድሬስ በዚህ አይነት መንገድ ነው የሚወጣው። ይቺ አድሬስ የሌላን ቫሉ ሪፕሬዘንት አያደርግም። ይቺ ስፔሲፊካሊ ለአንድ ልክ ዩኒክ ነው። ላይክ አሁን አንድ ሰው የራሱ መታወቂያ ያለው ቁጥር አለው፣ ያ ማለት ነው። ኮምፒውተር ሚሞሪ ላይም እያንዳንዷ ቫሪያብል የራሷ አድሬስ አላት። ስለዚህ የኤክስ አድሬስ ይሄ ነው። ስንት ዲጂት ነው? 1 2 3 4 5 6 7 11 ዲጂት 1 2 3 4 5 6 7 ይሄም 15 ዲጂት ነው። ኮምፒውተር በት የተለያየ ነው። 15 ዲጂት ይሁን እንጂ የተለያየ ቫሉ ነው። እና x is y ማለት the address of፣ ይሄ አድሬሱን ነው ቼክ የሚያደርግልን እነዚህን ማለት ነው። the address of x is equal to the address of y ማለት ነው። in computer memory እኩል ከሆኑ ትሩ ይሆናል፣ ካልሆኑስ
false ይሆናል። አሁን እዚህ ጋር እኩል አይደሉም የተለያዩ ናቸው as we can see here። ስለዚህ result would be false። not ማለት እኩል አይደሉም they are not equal ማለት ነው። x is not equal to y ማለት ነው። the address of እዚህ ግን ቫሉን አይደለም አድሬሳቸው ሚሞሪ አድሬሳቸውን ነው እንጂ ቫሉያቸው አይደለም እዚህ ጋር ኮምፔር የሚያደርግልን is የሚያደርገው እዚህ ጋርም እንደምናየው አይዴንቲቲ ኦፕሬተርስ ነው። ምክንያቱም አይዴንቲቲ ማለት every person has identification አይዲውን ነው ልክ እንደዛ ማለት ነው። አይዴንቲቲ ኦፕሬተርስ ይባላሉ። ሶ ከሜምበርሺፕም ከሌሎችም ለይተን ማየት አለብን። እዚህ ጋር ቫሉን አይደለም ኮምፔር የሚያደርገው አይዴንቲቲን ነው። እና ይሄን ይመስላል። እዚህ ጋር ጥያቄ ካለ መጠየቅ ይቻላል። ግልጽ ነው። ስለዚህ የአይዴንቲቲ እና የሜምበርሺፕ ልዩነታቸውን በደንብ ክሊርሊ አንደርስታንድ ያ ይሄኛው አይዴንቲቲ ላይ ላይክ የራሱ የሆነ ሚሞሪ ላይ ስቶር ሲሆኑ ያ ቫሪያብል የራሱ የሆነ አይዴንቲቲ ይኖረዋል። ሶ ቫልዩዋቸውን ሳይሆን ይሄን አይዴንቲቲ ነው አንድ መሆንና ለመሆን ቼክ የሚያደርግልን ማለት ነው። ያ የሚሞሪ አድሬሳቸውን ነው። ለምሳሌ እዚህ ጋር ቫሉን እንቀይረው። you see የy ቫሉም 10 ነው የx ቫሉም 10 ነው አይደል? so they have the same address the same identity ምክንያቱም ቫሉያቸው ተመሳሳይ ስለሆነ ለምን እዚህ ጋር ኢኳል ኢንቲጀር ነው at the same change ይሆናል by the way change ያደርገዋል። እዚህ ጋር አይዴንቲቲ ሆነ ሪፕሌስ ያደርገዋል። ቀድሜ ፕሪንት ስላደረኩት ነው የx በy ፕለስ ያደርገዋል። እዚህ ጋር ፕሪንት ስላደረኩት ከዛ በኋላ ቀጥሎ yን ፕሪንት አደረገ then the same identity ያላቸው the same value አላቸው። ነገር ግን ኢንቲጀር እና ፍሎት the same identity ሊኖራቸው አይችልም። the same ሚሞሪ ላይ መቀመጥ አይችሉም። ሁለቱ የተለያዩ ናቸው። that is false የሚያመጣው እሱ ነው። so this is የራሱ የሆነ ክራይቴሪያ ያለው ማለት ነው። እዚህ ጋር ያው ክሊርሊ ባይገለጽም ሚሞሪ ውስጥ ለቫሪያብሉ አይዴንቲቲ በሚሰጥበት ጊዜ ላይክ ማግኒቱዱን ያያል ምናምን ወይ ሶ በሆነ ክራይቴሪያ የራሱ የሆነ አይዴንቲቲ ይሰጣቸዋል ማለት ነው። ዴታ ታይፑን ያያል። ዴታ ታይፑን ያያል። ምን አይነት ዴታ ነው የገባው? ኢንቲጀር ነው ፍሎቲንግ ፖይንት ነው የሚለውን ያያል። ለእያንዳንዱ ዴታ ለገባው ዴታ ምን ይሰጣል? አድሬስ ይሰጠዋል። ስለዚህ እኛ ኢቭን ፕሪንት ስናደርገው ፕሪንት አሁን ኤክስን ቀጥታ ስንጠራ አድሬሱን ነው የምንጠራው። ለምሳሌ ፕሪንት ኤክስ ብንል see the value of x is 10 ቀጥታ መጀመሪያ ቼክ የሚያደርገው አድሬሱን ነው። አድሬሱን ቼክ ያደርጋል። በዛ አድሬስ ቫሉ ስቶር ሆኗል የሚለው ቼክ ያደርጋል። ከዛ በኋላ ለኛ ግን የሚያሳየን ቫሉን ነው እንጂ እንትን አይደለም። ምክንያቱም ዋይም የራሱ ቫሉ ስቶር አድርጓል። በዛች እያንዳንዷ የየራሱ አድሬስ ስላለው በዛ አድሬስ አማካኝነት ዘንድ ፕሪንት ያደርግልናል ማለት ነው። እነዚህ በጣም መሰረታዊ የሆኑ ናቸው። በደንብ ፕራክቲስ መደረግ የሚጠይቁ ኖርማሊ ኤቭሪ ፕሮግራም ዴቨሎፕ ሲደረግ እነዚህ በቃ ከነዚህ ውስጥ የማንጠቀመው ነገር የለም። የሚቀር ነገር አሁን ተምረ ነው እዚህ ጋር ምን ተው ነገር አይደለም። በቃ ኤቭሪ ታይም ኤቭሪ ፕሮግራም ውስጥ አሉ ይገባሉ። እና ይሄን ይመስላል። ስለዚህ ለዛሬው ኦፕሬተርስ እና ኤረር ታይፕስ ኦፍ ኤረር አይተናል። ሌላ እንደ ያን ያክል አስፈላጊ ላይሆን ይችላል። ቢትዋይዝ ኦፕሬተርስ አለ። ብዙም ላንጠቀምበት እንችላለን፣ ግን ማወቁ አይከፋም። ኦፕሬተር ያስፈልጋል እንደ ሪዲንግ አሳይመንት በራሳችሁ ማንበብ የምትችሉበት
ፕሪሲደንስ ማለት ቅደም ተከተል ነው። ቅደም ተከተል አለው። ለምሳሌ ማትማቲክስ አርithmetic ላይ 2 plus 3 ያው መልቲፕሊኬሽን ነው። መልቲፕሊኬሽን ካለ እዚህ ውስጥ እዚህ ኤክስፕሬሽን ውስጥ መልቲፕሊኬሽን ካለ መልቲፕሊኬሽን ያያል። መልቲፕላይ ካደረገ በኋላ አዲሽን እና ሳብትራክሽን they are in the same precedence ቀድሞ የመጣውን ይሄዳል። መልቲፕሊኬሽን እና ዲቪዥን ደግሞ in the same precedence ናቸው። ስለዚህ ሁለቱ አንድ ኤክስፕሬሽን ላይ ቀድሞ የመጣውን እንትን ይላል። ግን መጀመሪያ የሚቀጥል እንትን የሚለው መልቲፕሊኬሽን እና ዲቪዥን ካሉ እነሱን ይጨርሳል። ከዛ በኋላ ሳብትራክሽን እና አዲሽን ነው። አሁን የዚህ ሪዛልት ማትማቲካሊ ስንሰራው ብዙ ሰው የሚሸወደው አለ። መጀመሪያ ልክ 2 ሲደመር 3 5 ሲባዛ በ3 15 ሲቀነስ 2 13 ብሎ ነው የሚያስቀምጠው። but that is completely wrong ነው። በማትማቲክስ ህግም ቦዲማስ የሚላለው በኮምፒውተር ህግም ፕሪሲደንስ ኦፍ ኦፕሬተርስ የሚባል አለ። ስለዚህ እሱን ቼክ ያደርጋል። ያው ለናውሎጂ ነው እንጂ እኛ እንድናውቀው ነው እንጂ ኮምፒውተሩ ራሱ ያውቀዋል። በቃ የፈለከውን ስጠው ፕሪሲደንሱን እሱ ራሱ ቼክ ስለሚያደርገው ችግር የለውም። ግን ሎጂክ ማወቁ አይከፋም። እያንዳንዱ ፕሬሲደንስ አላቸው። ኢቭን ኦፕሬተር ከኦፕሬተር ለምሳሌ ሁሉም እነዚህ ያያቸው ኦፕሬተሮች በሙሉ አንድ ፕሮግራም ላይ አንድ ላይን ኦፍ ኮድ ላይ እንኳን ቢመጡ ልንጠቀማቸው እንችላለን። ኢንኬዝ ሁሉም ኮምፓሪዝን ኦፕሬተር፣ አሳይንመንት ኦፕሬተር፣ አርithmetic ኦፕሬተር፣ ሜምበርሺፕ፣ አይዴንቲቲ ሁሉንም at the same ፕሮግራም ላይ ብንጠቀማቸው የቱ ከየቱ ኦፕሬተር ቀድሞ ይመጣል የሚለውን በደንብ አንደርስታንድ ማድረግ አለብን እና ይሄ እንደ አሳይንመንት እስኪ አንብቡትና ተረዱት ኦፕሬተር ፕሪሲደንስ የሚለውን። ሌላ ጥያቄ ከሌለ እዚህ ላይ ይበቃናል ማለት ነው። ሁሉም ነገር ግልጽ ነበረ። እጅግ በጣም እናመሰግናለን። Thank you so much.